ሰላም ለእናንተ ይሁን። አዲስ ዓለም ነኝ ከአሜን የእህቶች አገልግሎት ብሪስበን አውስትራሊያ። በተከታታይ ይህንን ውይይት ይዘንላችሁ የቀረብ ነው የማማከር አገልግሎት በሀበሻው ቤተክርስቲያን ምን ይመስላል በሚል ርዕስ ነው። በዚህም ደግሞ ያለውን ሁኔታዎችን እያየን ነው፣ ስለ ምክር አገልግሎት አስፈላጊነት እያየን ነው እና ዛሬም ደግሞ በዛው እንቀጥላለን። ባለፈው ውይይታችን ወንድማችን ዶክተር ሙላቱ እናታችን ጽዮን ከራሳቸው ልምምድ እንዴት ወደዚህ ሙያ እንደገቡ፣ ይህንን ጸጋ መጀመሪያ እንዴት አይደንቲፋይ እንዳደረጉ፣ እንዴት እንዳወቁ የጸጋ እንዳላቸው፣ ከዛም ደግሞ በዛ ላይ በትምህርት ተቋማት ውስጥ በማለፍ እንደገና ዛሬ በሰፊው እየሰሩት ያለውን ስራ ልምዳቸውን አካፍለውናል። ዛሬ ደግሞ ወደሚቀጥለው ውይይታችን እንሄዳለን። በዚህም ውይይት መጀመሪያው ጥያቄ ለዶክተር ፓስተር ዮናስ ነው። ሰዎች ይህንን ጸጋ እንዳላቸው ሲያውቁ ወይንም ቤተክርስቲያን በእነሱ ላይ ይህንን ጸጋ ስታይ እነዚህን ሰዎች በጸጋ ብቻ ወይንም ይህን ቤተክርስቲያን ይህንን ያላቸውን ጸጋ ተቀብላ ግን በዚህ ላይ እንደሚኖሩበት ሀገር ሕግ የማማከርን አገልግሎት በትምህርትም የሚደግፉበት ሀገሩንም ሕግ ተከትለው ይህንን ስራ የሚሰሩበትን ኢኩፕ ከማድረግ አንጻር ከማብቃት አንጻር ምን ልታደርግ ይገባል ትላለህ? እንደ ቤተክርስቲያን መሪ ጌታ ይባርክ። ቅድም ዶክተርና ጽዮን ነካክተውታል፣ በደንብ የራሳቸውንም ተሞክሮና አካሄድ አሳይተውናል። እኔ እንደረኛ በአንደኛ ጢሞቴዎስ ላይ ጳውሎስ ለጢሞቴዎስ ምንድን ነው የሚለው? በአንተ ያለውን ጸጋ አታዳፍ ነው፣ እጅ በመጫን የተሰጠህን ነገር አነሳሳው ብሎ ይመክረዋል። እና በጣም በቤተ ክርስቲያኖች የተዳፈነ ስጦታ ብዬ ነው የምቆጥረው የማማከር አገልግሎት። ምክንያቱም ቅድም ዶክተርም ጽዮንም ሲገልጡልን የማማከር አገልግሎት ውስጣቸው እውነተኛ የሆነ ሸክም ያላቸው ሰዎች ከችግር ይልቅ መፍትሄ የሚያዩ ለሚፈጠሩ ነገሮች በጀማ የማገልገልና የመሮጥ ልብ ከማግኘት ይልቅ የአንድ ሰው ጤናማነት ልባቸውን ሙሉ እርካታ አሁን ደስታቸውን ሲናገሩ ማየት እንችላለን። እና አንድ ሰው ርፍ ሲልና አንድ ሰው ጤናማ ሲሆን የሚሰጣቸው ደስታ ካለ፣ ነገር ግን ይህንን ጸጋ ይህንን አገልግሎት በአንድም በሌላም ተጽዕኖ ውስጥ እያለፈ ሊዳፈን የሚችል በቀላሉ ሊዳፈን ይችላል። ምክንያቱም የማማከር አገልግሎት መጽሐፍ ቅዱስ እንዲህ ነው የሚለው አይደለ? በመካሮች ብዛት ነው የሚለው። ምን ማለት ነው? ብዙ መካሮች ካሉ እና አንድ መካር ብቻ አይደለም። ሰው ችግር አለበት፣ ከአንድ ቦታ ምክር ሰምቶ በቃ ደምድሞ አይሄድም። ስለዚህ ብዙ ያማክራል። በንግዱ ዓለም ሂዱ። አንድ ጊዜ አንድ ሰው እንደዚህ ያለኝ፣ ስራ እየሰራ እንዴት እንደተሳካለ ስጠይቀው 80,000 ዶላር ከፍዬ አንድ ኮንሰልታንት ቀጠርኳል እና ምክሮችን 2 ዓመት ፈጅቶ ሰርቶ ጨርሶ ሰጠኛል። ሌላ ደግሞ 70,000 ከፍዬ እንትን አርኳል። እንዲህ 3-4 በጣም ውድ ክፍያ ከፈልና 5 አማካሪዎችን ይዞ የ2 ዓመት ከ9 ወር ስራ ካሰራቸው በኋላ የ5ቱንም የማይሆን ቦታ ነው ብዬ ጥዬ የራሴን ተከትዬ ሄጄ አሁን እዚህ ጋር የደረስኩት ብሎ መከር እና ወደ 200-300,000 ዶላር የሚያወጣ ምክር ገዝተህ አንዱንም አልተጠቀምኩበትም እንደምትልበት ምን አደረሰ አልኩ። ሰው እንዲህ አይነት ችግር አለበት፣ እየከፈለም እየመጣም የመስማት ችግር እንዳለበት እግዚአብሔር የሚያውቅ። ስለዚህ በቀላሉ አንድም ሰው ሁለትም ሰው ሶስትም ሰው አማክሮ ሰው ስለማይረካ የመካሮች ብዛት ይላል እና ቤተክርስቲያን በብዛት መሞላት ያለበት በብዙ ነቢያት፣ በብዙ ሐዋርያት፣ በብዙ እረኞች፣ በብዙ ወንጌላውያን ብትሞላ ደስ ከሚለኝ ነገር በላይ በብዙ አማካሪዎች ብትመረጥ የቤተክርስቲያን ጤናማነት እና ጤናማ ክርስቲያንን የማብቃት ደረጃው እየጨመረ ይሄዳል ብዬ አስባለሁ። ስለዚህ የቤተክርስቲያን አትኩሮት አንድ የእግዚአብሔር ሰው እንደዚህ ያደረጉ ቤተክርስቲያናቸው ውስጥ በወንጌል አገልግሎት በጣም ብዙ ሰዎች ጌታን እያገኙ እየዳኑ ይመጣሉ። ነገር ግን ችግሮቻቸው ከኃጢአት ድነው ክርስቶስን አምነው በክርስቶስ ኢየሱስ የእግዚአብሔር ልጅነት ተቀብለው ከመኖር ባሻገር ደግሞ የሆነ ሌላ ችግሮች እንዳሉባቸው ማየት ጀመሩ። ስለዚህ በሙያቸው፣ በትዳራቸው፣ በስራቸው፣ በዕለት ተዕለት የህይወታቸው አቅጣጫ ላይ የተለያዩ ችግር ሲገጥማቸው
ቤተክርስቲያናቸው በተለያዩ ሙያዎች ላይ ማማከር የሚችሉ ሰዎችን አመጣ ለሰዎች ስልጠና ትሬኒንግ መንድት ሰጥ ማድረግ ጀመሩ እና ይሄን ጊዜ ቤተክርስቲያናቸው በነገሮች ሁሉ አቅም ያላቸው ዜጎች እየጨመሩ በመምጣታቸው ምክንያት በአለም ላይ በጣም ትልቁን ቤተክርስቲያን ለመስራት እድል የሆናቸው ይሄንን የማማከር አገልግሎትን በዋናነት መውሰዳቸው ነው። እኛ ሰው ዓለም ያውቃቸዋል ዮንግቾ ይባላል በአለም ትልቁን ቤተክርስቲያን ለማገልገልና የቢዝነስ አድቫይዘሪ ቦርድ አላቸው የሶሻል ካውንስለርስ አሏቸው በተለያየ አቅጣጫዎች ላይና ከየት ነው ያመጣቸው ሲባል ከተለያየ ሀገር ከተለያየ አይነት ሙያ ላይ አምጥቷቸዋልና ቤተክርስቲያን ሰዎች አንዱ ለተደራጅበት ያስፈልጋታል ብዬ የማስበው ሰዎች ደህንነት እንደምናስተምራቸው ማለት ጌታ ኢየሱስ ክርስቶስን ካወቁ በኋላ ባወቁት ባመኑት እውነት ውስጥ መኖር የሚችሉበትን ምክር ነው የምንሰጠው በአደባባይ ጌታን የምትቀበሉ ተብሎ ሰዎች ጌታን ከተቀበሉ በኋላ ኢሚዲየትሊ ጥቂት የሚመክሯቸው ሰዎች አሉ ብለን ነው የምንልካቸው ገና ከመወለድ ጀምሮ በምክር ነው አገልግሎት የሚጀምረው እውነቱ ስንነጋገር ሁለት አይነት አገልጋዮች አሉ። በአገልግሎታቸው የሚኖሩና ለአገልግሎታቸው የሚኖሩ ሰዎች አሉ። በአገልግሎታቸው የሚኖሩትን ምንም ማለት አልችልም። ለአገልግሎታቸው የሚኖሩ ግን ገብተሻል ለሚያገለግሉት ነገር የሚኖሩ ሰዎች ከሆኑ እውነተኛነት ይስማቸዋል። ስለዚህ እኔ እንደረኛ ቅድም ዶክተር ሲናገረው ደስ ቢልም አረካም እሱ ያለው ደስታ እኔ ውስጥ አላገኘው። ምክንያቱም እኔ ሰብኬ ሰወርድ ደስ ቢለኝም ጥግብ ግን አያረጋኝም። ነፍሴን ርፍ አያረጋትም። ለዚህ ነው ምክንያቱም በአንድ ጉባኤ ውስጥ የተሰበሰበውን ቁጥሩ ብዙ የሆነውን ህዝብ በተለያዩ የህይወቶቹ አቅጣጫዎች ውስጥ ለመርዳት ነው በየሳምንቱ የምንሄደው። እግዚአብሔር ምን አለው ዛሬ? እግዚአብሔር በየትኛው አቅጣጫ ምሪት ይሰጠናል? ምክር ይሰጠናል? በነገራችን ላይ ሁሉም አገልግሎቶች ምክር ናቸው። ነብዩ የሚያየውን እረኛው የሚመለከተውን ገብቶሻል? ወንጌላዊው ያልተደረሰበትን ነገር በሙሉ ያመጣና ሰዎችን ወደዚያ እውነት ለማድረስ ነው ለማድረስ የሚደረግ ትግል ነው አገልግሎት ሁሉ። እነዚህ ነገሮች ስንመለከታቸው ነጽዮን ጋር እና ዶክተር ጋር ያለው ደስታ እውነተኛ እረኝነት ውስጥ ሆነ ስትመለከቸው አዝናለሁ እኔ። ምክንያቱም እኔ የምኖረው አረብ ሀገር ነው እንደምታውቁት። አረብ ሀገር በጣም ብዙ አይነት የህይወት ቀውሶች የገጠማቸው ሰዎች ችግራቸውን ለመጋፈጥ በሚመጡበት አላማ ውስጥ በጣም ብዙ ጉዳዮች ምክር የሚያስፈልጋቸው ሆነው ነገር ከትንሹ ነገር መንገድ ከማወቅ ህግ ከማወቅ መብትን ከማወቅ እና ሰምታችሁታል ብዬ አስባለሁ በየሚዲያው ይጮሃል ይለቀሳል አላስፈላጊ የሆነ የህይወት ጥፋት ውስጥ ራሳቸውን እስኪያጠፉ ድረስ እስኪወረውሩ ድረስ እንዲያውም እንደ ዘበት እስኪነገር ድረስ ካረብ ሀገር በርሜልና ሬሳ ነው የሚተርፈው እስኪባል ድረስ የደረሰበት ምክንያት ምንድነው ስንል እነዚያን ሰዎች በትክክል ፐርሰናል አቴንሽን ሰጥቶ አትኩሮታቸውን ወደ መፍትሄ ማድረግ በሚችሉበት መንገድ የሚቀይስ የሚመክር አለመገኘቱ ያመጣው ቀውስ ነው። ከኤምባሲያችን ጋር በዚህ ጉዳይ ላይ ብዙ እንመክራለን። የተለያዩ አይነት በራሪ ወረቀቶች እናዘጋጅ ብለን በጣም ብዙ ሰዎች በትንሹ ይደለላሉ። እስከምን ድረስ ነበር ብትይኝ ቀደም እንዳልኩሽ ማንነትን የማወቅ ችግር ሁለተኛ የመጥቁበትን ዓላማ ለማሳካት በጣም በትንንሽ ምክሮች የሚፈቱ ችግሮችን ካለመቋቋም የተነሳ የሚጠፋውን ህይወት መታደግ እንችላለን። ያንድም ሰው ህይወት ውድ ህይወት ነውና እና ቤተክርስቲያን በዋናነት መሰራት አለባት ብዬ የማስበው ሁሉም ነገሮች ሰምረው እንዲሄዱ። አይሽ የማማከር አገልግሎት በዋናነት የሚያመጣው ምንድነው? ከራስ ጋራ እርቅን ከእግዚአብሔር ጋራ እርቅን ከሁኔታችን ጋራ እርቅን የሚያመጣው ችግር ሲገጥመኝ የህይወት መጨረሻ እንዳይደለም ማየት እንድችል ነው የሚያደርጉኝ። ሁለተኛ ለገጠመኝ ችግር መፍትሄ መውጫ እንዳለ ማየት እንድችል ነው የሚያደርጉኝ። በእግዚአብሔር ቃል ስትመረከቱ ከመከራችን ከአቅማችን በላይ እንድንፈተን እግዚአብሔር አይፈቅድም ይልና ከአቅማችን በላይ ካልሆነ ፈተናው ለምንድን ነው ከአቅማችን በላይ እንደሆነ የምናስበው ስንል ችግሮች በተቸጋሪው ህይወት ውስጥ የሚፈጥሩት ገጽታ መፍትሄ የለም ነው። ስለዚህ አማካሪዎች ለምን ቢያስፈልጉት አለ ለማለት ነው። ይቺን ነገር ሲያሳዩ ለካለ ይላል። አይ የደነገጠ ሰው እኔ አስታውሳለሁ በአንድ ጊዜ በተፈጠረ የአንድ አካባቢ ፍንዳታ ሰዎች ሁሉ ደንግጠው ደንብረው ሲወጡ ወልዳ ሳምንቷ የሆነች እናት አራስ ልጇን ካስተኛችበት አቅፋ ይዛ በራ ወጣ ነበርና ሁሉም ወደሚረጋጋበት ሰፈር ከደረሰ በኋላ ልጄን ይዤ ወጥቻለሁ ብላ ስትመለከተው ይዛ የወጣችው ልጇ ጋር የነበረውን ትራስ የተፈጠረባትን
ድንጋጤ ተመልከቱ። ይዞ የመውጣት ልጇን ይዞ የመውጣት አቅሙ አላት፣ ፈቃዱ አላት፣ ኢንስቲንክቷ ያንን ነገር እንድታደርግ አርጓታል። ይዛ የወጣችው ግን ትራስ ነው። እና ዛሬም እንዲህ መፍትሄውን ማድረግ የምንችልበት ነገር ይያለ ያለንበት ችግር የሚፈጥርብን ብጅታና ውጅምብርን ለማቅለል የምክር አገልግሎት ከምንም ነገር በላይ ያስፈልጋል። በተለይ ደግሞ አሁን ያለንበት በዘመን ደረጃ ስንመለከት ቤተክርስቲያን አሁን በግድ በውድ አይደለም በግድ ስለ ጾታዊ ማንነት ማስተማር የሚያስፈልጋት ጊዜ ነው። ሰዎች የህልውና ውድቀት ውስጥ ወይንም ይሄ የአይደንቲቲ ክራይሲስ የምንለው በእንግሊዝኛ የህልውና መናጋት ውስጥ ግራ መጋባት ውስጥ የተገባበት ዘመን ነው። ሁለተኛ ልጆች፣ ወጣቶችና ጎልማሶች በአይለኛ የማንነት ጥያቄ እየተመተለበት ጊዜ ላይ ነው። ሶስተኛ በኢኮኖሚው አቅጣጫ ያላስፈላጊ የሆኑ ተጽዕኖዎች እየወደቁ ያለበት ነው። ምክንያቱም ሰዎች ይሄንን ነገር ለማሳካት ሲሉ ከሚያውቁት ከሚያምኑት ከሚፈቅዱት የህይወት መስመር እየተገፈተሩ የወጡበት ጊዜ ላይ ነው። ስለዚህ በማህበር ደረጃ ስንመለከት አንገብጋቢና አጣዳፊ ጥያቄ አለ። በቤተክርስቲያን ደረጃ ስንመለከት አንገብጋቢና አጣዳፊ ጥያቄ አለ። በቤተሰብ ደረጃ ስንመለከት ከመቼውም ይልቅ የቤተሰብ ፍርሰት የበዛበት ጊዜ ነው። ስለዚህ በጣም ድምጹ በጮህበት ሌቨል ማለት በእንግሊዝኛው the alarming sign በሚለው ሁኔታ የህይወት ጤናማነት አስጊ ነገሮች ላይ ገባበት ነው። ለዚህ ለምናያቸው ችግሮች መልስ የለም ወይ ስንል አለ፣ እርዳታ የለም ወይ ስንል አለ። ግን ከየት ልስማው ሲባል ተቀምጦ እንደነጽዮን እንደነ ዶክተር መስመር አግኝቶ ሊመጣና ሊረዳ ወደሚችልበት መስመር የሚያመጣው ያስፈልጋል። ቀደም እንዳልነው የማማከር አገልግሎት የአንድ ለአንድ ግፋቢል ባለቤቶች ባለትዳሮች ከሆኑ ከሁለት ጋራ ወይም ከልጆች ጋራ ከዛ አይሰፋም። ስለዚህ የጀማ ጭብጨባና ጩኸት ያላባዘተው እረኛ ከሆንሽ፣ የአደባባይ ኩፈሳ የሞላው ልብ ከሌለው እረኛ የሰው ህይወት የሚገደው ከሆነ ዛሬ በአፋጣኝ ሊሰራበት የሚገባ የአገልግሎት ዘርፍ ቢፈለግ የምክር አገልግሎት ነው። ምክንያቱም መጽሐፍ ቅዱስ እንደሚያስተምረን ስለወላጆች ሲናገር ልጆችን አታማሯቸው ይላል። ቆም ብለን ብንፈትሸው እንዴት ነው? አንዳንድ ሰውኮ ቤተሰብኮ ስለልጆቹ መስክር ብትዩ ስንት አመት እንደጠበቀ ስንት ነገር እንደጸለየ ስንት ቦታ እንደሄደ ይነግርሻል። እንዲያውም ልጆችን የሚሰይምበትን ስም ራሱ ስትሰሚው ብዙ ነህ ይባላል። አንዶ ነው ልጁ ለምንድን ነው የምዝን እንደ ብዙ ይቆጠራል። ምናልባት ዶክተርንም በዚህ ላብዛው ብዬ ነው እንዲህ አይነት ሲያም ለምን ሲባል ለዛ ልጅ የተሰጠውን ስፍራ ያሳይሻል። ነገር ግን መጽሐፍ ቅዱስ ሲመጣ ግን ምን ይላል? ያንን እንደዛ ጓጉተህ በብዙ ጸሎት በብዙ ረሃብ ያገኘኸውን ልጅን በስተህልኛል አንድ ብትሆንም ብዙ ነህ ያልከውን ልጅህን አታማረው የሚል ማስጠንቀቂያ ማሳሰቢያ ይሰጠናል። ምን ማለት ነው? ልጆችን መረዳት ከማጣት የተነሳ እቤታቸው ውስጥ በወላጆቻቸው ዙሪያ ጥሩ የመምከር አቅም ያላቸው ወላጆች ቢሆኑ ኖሮ ልጆች ወደማያስፈልግ ያለ እድሜያቸው እርግዝና ያለ አላስፈላጊ ወደሆነ ወደ እጽ እና የተለያዩ አይነት ነገሮች ተጠቃሚነትና ሱሰኝነት ውስጥ እንዳይገቡ ያው በጣም በብዙ በሚዲያዎች የምናያበት ጊዜ ደርሷል። ልጆች ያደርጋሉ ብለን የማናስባቸው ነገር የሚያደርጉበት ቦታ ላይ ደርሷል። ወደ ምድራችን መለስ ብለን ስትመለከቱ ፍጅቱ እንደነው 70% ወጣት አለ ምንልበት ቦታ ላይ ነው። ዘረኛ የሆነ እየተጠቃ ነው። አይ የሆነ እየተጠቃ ነው። እቤት ውስጥ ቁጭ አርጋቸው ግዴለም ሰዎችን መውደድ አለብ ብትዩ ሲወጣ የሚያገኘው ግለት እያሳመነው እያሳበደው የጎጥ ተጠቂ የሆነ ነው። ቤተክርስቲያን ይሄንን መግራትና መምራት ሲያቅታት መሪዎች በሚያሳፍር ሁኔታ ዘረኛ የሆኑ እየተናገሩ ያያየን ነው። የሚያሳፍር ነው። እግዚአብሔር መርጦ አማራ መርጦ ጉራጌ መርጦ ትግሬ የሆነ የለም። እግዚአብሔር የሰራንን እንደ እግዚአብሔር ፈቃድ ነው ያለነው። መርጠን ጥቁር አልሆንም መርጠን አፍሪካዊ አልሆንም። and yet የእግዚአብሔር ቤት የነገር ሁሉ መሰረትና ምንጭ የሆነው ልዑል እግዚአብሔር ተይዞ ሰዎች ጎጠኛ ዘረኛ ሲሆኑ ከዚህ በላይ ውድቀት ከዚህ በላይ ምልክት እምንፈልግበት ቦታ ላይ ያነን ያለን ይማመን እቸገራለሁ። ድንዛዜና አውቆ የተኛ ከመሆን በስተቀር የምክር አገልግሎት ከመቼው ምልክ ያስፈልጋል። ዛሬ ሰዎች የእግዚአብሔርን ቃል ከሚሰሙበት ጆሮ በላይ ዘረኝነትን የሚሰሙበት የእግዚአብሔርን ቃል ከሚሰሙበት በላይ የእጽ አደንዛዥነትና አመጸኝነት
ውስጣቸው በጎርፍ ደረጃ እየገባ ነው ያለው። ልክ አባይን እንደገደብ ነው የባህርን ፍሰት መገደብ ይቻላል በመካሮች ጉልበት ወደ ጥቅም ማምጣት ይቻላል። ያንን ቅናት ያንን ብቅመኝነት ጥላቻን ብንገደበው ብንገራው ብንመልሰው በጎ ዜጋ ሆነን የመውጣት አቅምን ይሰጠናል። እቺን በየለደምድ መጽሐፍ ቅዱስ ክፉን አሸንፉ ይለና በክፉ አትሸነፉ ይለና ምን ማለት ነው? ለሚጠላኝ ጥላቻ ማሸነፍ ሳይሆን በጥላቻ መሸነፍ ነው። ለሚለየኝ የበለጠ የከረረ ዘረኝነቱስ መግባት በዚህ በመጠላው ነገር መውደቅ እንጂ ማሸነፍ አይደለም። ስለዚህ በፍቅር ማሸነፍን በእውነት ማሸነፍን በጽድቅ ማሸነፍን ለእግዚአብሔር በመኖር ከስጋና ከዓለማዊ ነገር መትረፍን የሚያሳየኝ የመካሮች ድምጽ ያስፈልጋል። ቅድም እንዳልኩት ሙሴ ምክር ፈልጓል። ዳዊት መካር ፈልጓል። ሰለሞን ወዳጆች አስተውሉት በዓለም ላይ ከሱ በፊት ከሱም በኋላ በጥበብ የተሞላ ሰው የለም ይልና መጽሐፍ ቅዱሳችሁ ስትመረምሩት ግን ሰለሞን አንዱ በዙሪያው ያበዛው በጣም ብዙ ጀነራሎች ሳይሆኑ በጣም ብዙ አማካሪዎች ነበሩ። እሺ እንግዲህ ሰለሞንን ካይደለው ሰለሞን መካሮች በዙሪያው ከነበሩ በሰለሞን መካሮች ምክንያት ሰለሞን መካሪው ሰለሞን ከሰለሞን የሚበልጥ መጽሐፍ ቅዱስ የሚያወራን ኢየሱስን ብቻ ነው። ይሄንን ያክል ጸጋ በህይወቱ የነበረው ሰውዬ በመካሮች ዙሪያ ከተሰበሰበ ቤተክርስቲያን እየሰራች ነው። ከራሴ ሲጀምር ንሳ መገባ በጉዳይ አንዱ ይሄ ነው። የተዘናቀ አላውቅም እኔ በመጀመሪያ አገልግሎት ስለጸለይኩ እግዚአብሔር የሰጠኝን ራይክ ስለደረኩ ስለሰበኩ ጥያቄ የሚፈታ መስሎኝ በጣም ዘመነኝ አሳልፌያለሁ። ሳየው ግን ወገብ ላይ ያለ ልጅ ማደጋ አቆምም እኛንን ከወገብ እናወርደው። ስለዚህ ወገብ ላይ ያርጋችሁት ቁመቱ ይረዝምና ለሸክም ይከብዳል እና የምክር አገልግሎትን በመጣላችን ምክንያት ወገብ ላይ ያደጉ ልጆች መራመድ ያልቻሉ በስተውብናል እና እግዚአብሔር ቢረዳል ከመቼውም ይልቅ ይሄንን ነገር እናጠናክርበት። በተያያዥነት እረኞች በግድ የቤተክርስቲያንን ምስባክ የሚረግጡና በህዝብ ጆሮና ፊት ለፊት የሚናገሩ ሰዎች በሙሉ ቢያንስ በምክር አገልግሎት ውስጥ ማለፍ ግዴታቸው ነው። ዛሬ እኮ ህብረት መጠበቅ አልቻለም። ሲጀመር ደስ ይለናል ኳየር ጸሎት ህብረት የወንጌል ስርጭት ምናምን ግን መቀጠል አይችልም። ለምን ሲባል ህብረት መጠበቅ የማይችል በየሁኔታው የተፈነቀለ የሚወድቀው በስቷል። ምን ሆነ ነው ሲባል ገላመጠኝ ፊትነሳኝ ሰላም አላለኝም አገለለኝ ሌላም ሌላም ይላልና ጥሪህን ከጥሪት ጋር እንዴት ነው ከተለያዩ አይነት ትግሎች ጋር እንዴት ነው የምታዛመደው እንዴት ነው መጽናት የሚያቀተው ሰው የበዛበት ስንል የሚመክር በሌለበት ብዙዎች ይወድቃሉ የሚለው ቃል እየተፈጸመ ነው ያለው። ስለዚህ ቤተክርስቲያን ቀዳዳ አይደለም ያላት አሁን የሚንዶሎዶል ትልቅ ቦይ ነው በላይ ዋላ ያለውና በዚህ ውስጥ እየሾለኩ የሚፈሱትና የሚጠፉት ስለበዙ እግዚአብሔር ቢረዳን የምክር አገልግሎት ሊሰመርበት ሊተኮርበትና ቀድሚያ ሊሰጠው የሚገባ አገልግሎት ዘርፍ። ፓስተር ዮኒ በደንብ አርጎ አብራርቶታል። ግን እንደው ቤተክርስቲያን አሁን እንዲህ ብሎ ለተገለጠው እንዲህ ብሎ ለተብራራው ነገር ምንድነው ቤተክርስቲያን ልታረጋው? ምክንያቱም አሁን ትልቁ ነገር የመጀመሪያው ግንዛቤ መፍጠር ስለሆነ ግንዛቤ ፈጥረን የበለጠ የምክር አገልግሎት ቤተክርስቲያን ተጠናክሮ እንዲቀጥል የሌላቸው ሰዎች የምክር አገልግሎት እንዲኖር ያለ ደግሞ የበለጠ አጠናክረው እንዲቀጥሉ ለማድረግ ስለሆነ እየተነጋገርን ያለ ነው። ስለዚህ እኔ ከዮኒ ላይ የምጨምረው ነገር የሚለው ምንድን ነው? የምጨምረው ነገር ቢኖረኝ ምንድን ነው? ስጦታ መሆኑን የአዲስ ኪዳን ስጦታ መሆኑን ቤተክርስቲያን ልትቀበል ይገባል። በተቀበልነው መጠን ነው እያደገ ሰዎችም ሊወጡና አገልግሎቱን ፋንክሽን እያደረገ ሊመጣ የሚችለው በተቀበልነው መጠን። ስለዚህ መቀበል ስጦታ መሆኑን የሚመክር በመምከሩ ይትጋ የሚለው መጽሐፍ ቅዱሳዊ የአዲስ ኪዳን ትምህርት እንደሆነ፣ ስለዚህ ስጦታ ከሆነ የተሰጡ ሰዎች ስጦታ ያላቸው ሰዎች ቤተክርስቲያን ሊኖሩ እንደሚችሉ አስቦ ያን መቀበል በጣም አስፈላጊ ነው። ከዛ በተጨማሪ ስለ ምክር አገልግሎት ደግሞ የበለጠ ግንዛቤ መፍጠር ያስፈልጋል። ምክንያቱም ሰዎችን መጥተው መጠቀም እንዲችሉ በብዙ ሁኔታ ባሉበት ሁኔታ የምክር አገልግሎት እንደሚያስፈልጋቸው የምክር አገልግሎት መጽሐፍ ቅዱሳዊ እንደሆነ የሚያሳይ ቤተክርስቲያን በተለያየ አቅጣጫ በተለያየ ሁኔታ ግንዛቤውን በህዝቡ መካከል መጨመር መቻላል። አሁን ዛሬ ይሄ ራሱ የቪዲዮ አንዱ የሚጠቅመው ምንድን ነው? ይህን የሚያደምጡ ሰዎች ግንዛቤያቸው ከፍ ይላል እና ግንዛቤ የሚጨመርበትን መንገድ መፈጠር መቻላል። እዚህ ላይ ፓስተር ዮኒ ብቻውን እንትን ብሎ ያስፈልጋል ብቻ ብሎ ወደ መንጋው ቢሄድ መንጋው ላይ ካልፈጠረ መንጋው ወደ እሱ መጥቶ ሊጠቀም አይችል። እሱ ጋር ያለውን ፖቴንሻል እሱ ጋር ያለው ሌሎችም የምክር አገልግሎት ውስጥ ያላቸውን ሰዎችን መጠቀም አይችሉም እና ህዝቡ ስለ ምክር አገልግሎት ምክንያቱም አሁን ያለው የግንዛቤ የምክር አገልግሎት በተለይ
በአገራችን ላይ እንደምንመለከተው ሰዎች ተሰልፈው እጅ ተጭኖ ተጸልዮላቸው ብቻ ነው የምክር አገልግሎት ማክሰኞ ሮብሮ ይባልና ሰዎች ተሰልፈው እየተጸለየላቸው 10 ደቂቃ 30 ደቂቃ እየተጸለየላቸው ብዙ ሰዎች እሱ ማማከር አይደለም እሱ እጅ ተጭኖ መጸለይ ነው አንዱ የክርስቲያን ማድረግ ያለብን እንጂ ማማከር ራሱ የመጀመሪያው ቀንዲያም ችግሩን ለመለየት ሂደት የሚደረግበት የአሰስመንት ጊዜ ነው እንጂ መፍትሄም የሚሰጥበትም አቅጣጫ የሚነገርበትም ጊዜም አይደለም እና በጣም ጊዜ መውሳጅ ስለሆነ የሚያማክሩ ሰዎችም ምክርም ፈልገው የሚሄዱ ሰዎችም ግንዛብ ክሪያቱ ባንዴ ሄደን ባንዴ ችግሩ ተሰምቶላቸው ባንዴ መፍትሄ አግኝተው መምጣት ነው የሚፈልጉት። አገልጋዮችም ደግሞ ያንን ሰምተው ባንዴ ደግሞ ለዛ መፍትሄ በቃልም ጠቅሰው በምንም ጠቅሰው የሆነ ነገር እንደሱ አይደለም ምክር አገልግሎት እና ግንዛቤ መጨመር ማሳደግ በጣም አስፈላጊ ነው። ከዛ በተጨማሪ እሱን ከጨመሩ በኋላ ደግሞ ፓሽን ያላቸውን ሰዎች በግልም እየፈለጉ እያዩ መጋቢዎች መሪዎች መለየት የሚቻልበትን መንገድ ከዛ ደግሞ በማስተዋወቂያ መጥራት የሚቻልበትን ያው የተጠራ ሁሉ ይሆናል ባይባልም በተለያየ መንገድ ሰዎችን መጥራትና እነዛን ሰዎች መለየት ከዛ ደግሞ ከለየናቸው በኋላ ደግሞ እነዛን ሰዎች ስልጠና መስጠት አሁን ባለፈው ዮኔ እናንተ ጋር እንደጀመርነው መሰረታዊ የክርስቲያን ማማከር አገልግሎት ብለን 4 ቀን ስልጠና እንደወሰድነው ከዛ ደግሞ እየቆየ በኒያውን በኔ አገልግሎት ውስጥ የመጀመሪያ ክርስቲያን ማማከር አገልግሎት አለ ወደ 10 ሰዓት 12 ሰዓት የሚጨርስ ከዛ ደግሞ ቅድመ ጋብቻና ቤተሰብ ማማከር ይላል ራሱን የቻለ ልክ እንደዚህ ሰዓት የሚጨርስ ከዛ ደግሞ ሪፈራል ካውንስሊንግ እና የሜንቶርሺፕ ፕሮግራም እሱም ራሱ ሰፊ ነው ከዛ ቀጥሎ ደግሞ በተለያየ ጥቃትና ጉዳት የደረሰባቸው ሰዎች የመርዳት አገልግሎት አለ ከዛ በተጨማሪ ደግሞ የማስታረቅና በፍች የሚያልፉ ወገኖችን መርዳት የሚል ስለዚህ እንደነዚህ የተለያዩ ስልጠናዎችን ያዘጋጀውበት ምንድነው ስልጠና መሰልጠን አለባቸው ብቻ ሳይሆን ስልጠናስ ምንድነው መስጠት ያለብኝ እግዚአብሔር እድል ሰጥቶት እንደተማረ ፓሽን እንዳለው ሰው ምንድነው ለቤተክርስቲያን ሳፖርት ማድረግ ምንድነው ኮንትሪቢዩት ማድረግ ያለብኝ ብዬ ያዘጋጃቸው ስልጠና መስጠት ከስልጠናው በኋላ ደግሞ እንደገና ለነዛ ሰዎች ኃላፊነቱን ከተጠያቂነት ጋር ክሊር የሆነ ኃላፊነቶችን ሰጥቶ ይሄ ነው ስራቸው ብሎ ከመጋቢዎች ጋር ከሌሎች ጋር እየተናበቡ የቸርች ያለውን ስትራክቸሩን ጠብቀው አንዱ ይሄ እኔ ስራ አይደለም ብለው ዝም እንዳይሉ ደግሞ ያለ ስራቸውም እየገቡ ሌላ ችግር እንዳይፈጠር አንዱ ሌላውን እያነበበ በመልካም ግንኙነትና በመልካም ተጠያቂነትን በመፍጠር እንትን ማድረግ ከዛ በተጨማሪ ደግሞ ቀጣይነት ያለው ስልጠና ማለት ያው የካውንስሊንግ ኮሚትመንት አለው ማለት የሚመክር በመምከሩት ጋር ነው የሚለው በየጊዜው እኛ እኮ ላይሰንሳችን ስናሳድስ የሆኑ ኮርሶችን ወስደን ነው የምናሳድስ አሁን ሰሞኑም ላይሰንሴን እያሳደስኩ ነበርና የሆኑ ወይ የጻፍነው ነገር ወይ የሰለጠነው ነገር ወይ ያሰለጠነው ነገር መኖር አለበት እሱን አሳይተን ነው እንትን የምንለው ላይሰንሳችን እንትን ምክንያት በየጊዜው ሙያ እንትን ይጠይቃል በየጊዜው ራስን ማብቃት ይጠይቃል ብዙ ነገሮች ይቀያየራሉ እና በሚቀያየር ዓለም ውስጥ ላይ ብዙ ነገሮችን ማወቅ ክህሎቶችን ማግኘት ስለሚያስፈልግ ቀጣይነት ያለው ከዛ በተጨማሪ ግን በዙሪያቸው ደግሞ ሌሎች ባለሙያዎች ከቸርች ውጭም ሌላ ሙያ ያላቸው ኔትወርክ ሰርቶ እንደ ሪፈር ሚሉያቸው ሰዎች ወደ ሪፈር ሊሏቸው የሚችሏቸው ሰዎች ቢሮ መጋቢነት አገልግሎት ወይም የመሪነት በማማከር አገልግሎት እስከ ተወሰነ ጊዜ ነው። የአእምሮ ጤንነት ችግር ሲሆን፣ ሌላ ሜዲካል ችግር ሲሆን፣ የተለያየ አዲክሽን ጋር ሲሆን፣ የተለያዩ ከኛ ከነሱ አቅም በላይ ሆነ ወደ ሌላ ሰው ሪፈር ሚሉት ነገር ይሆናል። አሁን እኔ ለምሳሌ ሳማከር ቆይቼ የመጀመሪያውን አሰስመንት እየሰራ ሰዎቹ የሜንታል ችግር እንደሆነ ከገባኝ እኔ አይደለም ይዘው እኔ የሜንታል እንትን ባለሙያ አይደለም ከአእምሮ ጋር በተያዘ የአእምሮ ጤንነት ላይክ እንደዚህ ሆነ አይነትና ሌሎች ጋር ሪፈር ስለዚህ እንዲህ አይነት ሪፈር የሚሉበት በማንችለው ነገር አንችልም በማናውቀው ነገር አናውቅም ብለው ሪፈር ለሚሉበት ሰው ቢኖራቸው ሜንቶር የሚያረጋቸው ሪፈር የሚሉበት ሰው ኑሯቸው እንደሱ አድርጎ ቤተክርስቲያን የተጠናከረ ጠንካራ የማማከር አገልግሎት እንዲሰራና እድል መስጠትና አጠናክሮ መቀጠል በጣም አስፈላጊ ነው ላለው። ጌታ ኢየሱስ ይባርክ ጌታ ይባርክ ስላሳየህን ስለዚህ ትሩዝ በእውነት ብዙ የቤተክርስቲያን መሪዎች ይህንን ሰምተው ከዚህ ዲስከሽን የሚመጣ ወይም አዌርነስ ከሚፈጠረው አዌርነስ ፕራክቲካል የሆነ ነገር ያደርጋሉ ብዬ አምናለሁኝ። ብዙ ክፍተት ያለበት አገልግሎት ስለሆነ ገና ብዙ በኛ ህብረተሰብ መካከል እያደገ ያለ ስለሆነ ብዙም ጥረት ያለበት ደግሞ አገልግሎት ስለሆነ
ከዚ ውይይት አንድ የሚጠቅም ነገር ይወጣል ብዬ አስባለሁ። ፕራክቲካል ቼንጅ የሚያመጣ ነገር እንዲወጣ ጸልያለሁ። እግዚአብሔር ይባርክህ። በውስጥ ያለውን ነገር በደንብ አድርገህ ክሊር ሆነ ስላሳየህን ጌታ ይባርክህ። የዛሬውን ፕሮግራማችንን እዚህ ላይ እንጨርሳለን። የሚቀጥለው ሳምንት ከዚሁ ሀሳብ ተነስተን ውይይታችንን እንቀጥላለን። ጌታ ኢየሱስ ይባርካችሁ ከኛ ጋር ስለነበራችሁ።